በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል እየተከናወነ ያለው የበጋ መስኖ ልማት የግብርና ስራ የሚያበረታታ መሆኑ ተጠቆመ። በዘንድሮው የበጋ መስኖ ልማት ከ270,000 በላይ ሄክታር መሬት በተለያዩ ምርቶች መሸፈን መቻሉንና ከዚህም ከ9.5 ሚሊዮን በላይ ኩንታል ምርት ለማግኘት እየተሰራ እንደሆነ የተገለጸ ሲሆን ክልሉ በዚህ ዓመት ወደ 61,000 ቶን ቡና ለማቅረብ አቅዶ ከ58,000 በላይ ማቅረቡም ተነግረዋል። ከ270,000 ሄክታር በላይ ማሳ አልምተናል። በበልግ ማለት ነው። ከፍተኛ ድርሻ በቆሎ ይወስዳል። ሌሎችም የሩዝ፣ ዳጉሳ፣ ሌሎች የመሳሰሉ ሰብሎችም አሉ። ቢያንስ ከ9.5 ሚሊዮን በላይ ምርት እናገኛለን ብለን እንጠብቃለን። አሁን ያለንበት ወቅት በጋ ነው እና እዚህ ባለ ትንሽ ወንዝ እየተጠቀሙ ነው በመስኖ ይሄን ማልማት የተቻለው። ስለዚህ ትንሽ ካገዝ ነው የዚህ አካባቢ ገበሬ ለኢትዮጵያ ጸጋ የሚሆን ብዙ ምርት እንዳለው እናውቃለን። ለምሳሌ በክልላችን ወደ 61,000 ቶን ቡና በአመት በዚህ አመት ለማዕከላዊ ገበያ ለማቅረብ አቅደናል። እስካሁን ድረስ አይ ቲንክ ወደ 58,000 ቶን አካባቢ ቀርቧል። የቀረውም እንደሚሟላ በጣም እርግጠኛ ነኝ። ከቅዱ በላይም ሊሄድ ይችላል። ከዚህ ቀደም የነበረው የግብርና ስራ ልምድ በዝናብና በተፈጥሮ ላይ የተመሰረተ ነው የሚሉት ኃላፊዎቹ፣ አሁን ላይ የተጀመረው የኢኮኖሚ አቅማችንን ለማሳደግና ከድህነት ለመውጣት ይህንን ልምድ በመቀየር የተለያዩ ምርቶችን በክላስተርና በመስኖ ማልማትን ማጠናከር ያስፈልጋልን ብለዋል። ክላስተር ማረስ ራሱ እንደተጠበቀ ሆኖ አንድ አይነት ሰብሎችን ብቻ በክላስተር ከማረስ ይልቅ ደግሞ የተለያዩ ክሮፖችን በክላስተር ማምረት በጣም አስፈላጊ ነው ማለት ነው። ምክንያቱም የኢትዮጵያ ግብርና ብዙ ጊዜ በዝናብ ላይ በተፈጥሮ አየር ሁኔታ ላይ የተመሰረተ እንደመሆኑ መጠን የተለያዩ አይነት ዝርያ ወይ የተለያዩ ክሮፖችን አብረን አጣምረን በምንሰራበት ጊዜ አንዱ ላይ ጉዳት እንኳን ቢደርስ ሌላኛው የመቋቋም አቅም ሊኖረው ስለሚችል በምግብ ራስን ለመቻል አልፎ ተርፎም ሽጦም ተጠቅሞ ቤተሰብን ለመምራት ትልቅ ፋይዳ ያለው ነገር ነው። ስለዚህ እዚህ አካባቢ ላይ በመስኖ እየለሙ ያሉትን አይተናል። ቀጣይ ይሄ አካባቢ የተሻለ ምርት አምርቶ ዞኑን ብቻ አይደለም ክልሉንም ለሀገርም የሚተርፍ ነገር የሚያከናውን ወይም መስጠት የሚችል አቅም እንዳለው ነው የምናየው። አርሶ አደሩ ከቋሚ አዝርቶች በተጨማሪ በፍጥነት የሚደርሱ አትክልትና ፍራፍሬዎችን ማምረት መጀመሩ ተጠቃሚ እያደረገው መሆኑን ጠቁመው ይህንን ተሞክሮ በማስፋት ምርትን በመጨመር የምግብ ዋስትናን ማረጋገጥ እንደሚያስፈልግም ተናግረዋል። አጠቃላይ በክልላችን ውስጥ በርካታ በሺዎች ሄክታሮች የሚቆጠሩ የአትክልት ወይም የሽንኩርት ስራዎች እየተከናወኑ ናቸው ያለውና ሰው አርሶ አደሩ ብዙ ጊዜ እንደነዚህ ያሉ ምርቶችን እነዚህ ቋሚ ሰብሎ እንደዚህ የተለመዱ ሲሪያልስ የሚባሉትን ካመረተ በኋላ አትክልትና ፍራፍሬ በተለይ ሽንኩርትና ሌሎች ነገሮችን ገዝቶ የሚጠቀምበትንም ሂደት አትርፈን ራሱ ሁሉንም ነገር አምርቶ የሚሸጠው ወደ ማድረጉ ሁኔታ እየተሸጋገርን ያለንበት ሁኔታ ስላለ የባስ የማበረታቻ ስራዎችን ሂደን መስራት እንዳለብን እየተመለከተ እንደሆነ ነው የሚገባኝ። በአትክልት ፍራፍሬ የሚታወቅ አካባቢ አልነበር። አሁን ግን በሚገርም ሁኔታ ብዙ የአትክልትና ፍራፍሬ ስራ እዚህ እያየን ነው። ስንመጣ መንገድ ላይ ያየነው ማንጎ ምርታማነቱ በጣም የሚደንቅ ነው። እነዚህን ሁሉ ይዘን ግን በድህነት ውስጥ መኖር ለእኛ በጣም ጊዜም ገድበን በፍጥነት ሰርተን ለሌሎች ክልሎችም ጭምር የሚረዳ ክልል ለማድረግ መስራት እንዳለብን ነው የሚታየኝ። አቅም አለ፣ ታታሪ ህዝብ አለን። ግን ትንሽ ለሱ የሚሆን የማመቻቸት ስራ ነው። ለምሳሌ መንገድ ማስገባት ብዙዎቻችን እንደምናስበው እዛ አካባቢ ለሚኖረው ህዝብ እንደ መርዳት አድርገን እናስባለን። እኛ አካባቢ ግን እንደዛ አይደለም። ብዙ ተዝቆ ማያልቅ ጸጋዎችን ገብቶ ይዞ ለመሄድ መሰረተ ልማት ያስፈልገናልና እዛ ላይ መስራት አለብን። ምርት ባለበት አካባቢ የመሰረተ ልማቶችን መዘርጋት ከፍተኛ ኢኮኖሚያዊ ፋይዳ እንዳለው የሚናገሩት ኃላፊዎቹ፣ በቀጣይም የመሰረተ ልማት ዝርጋታዎችን ማፋጠንና የገበያ ትስስር እንዲፈጠር የማድረግ ስራ እንደሚሰራም ተናግረዋል። ብዙ ያልታረሰ መሬት አለ። ሲታረስም ደግሞ በከፍተኛ ሁኔታ ይልድ የሚሰጥ ጥሩ አፈር አለ። ቀጣይ ላይ የክልል መንግስት ልዩ ትኩረት አድርጎ ከሚሰራቸው ስራዎች ውስጥ አንደኛውና ዋነኛው በገጠር ተደራሽ የሚሆኑ መሰረተ ልማቶችን ልዩ ትኩረት ሰጥቶ መስራት ነው። ስለዚህ አሁን ለአጭር ጊዜ አሁን ባለን ሁኔታ ህብረት ስራ ኢንስቲትዩት አለን። በየደረጃው ከክልል ጀምሮ በዞን በወረዳ እያለ እስከ ታች መዋቅር አለ። ስለዚህ የህብረት ስራ ኤጀንሲ የራሱን ኃላፊነት ወስዶ የገበያ ትስስር የሚፈጠርበትን ሁኔታ ልዩ ትኩረት ሰጥቶ እንደ ግብርና ቢሮ እንዲሰራ ይደረጋል። ከዛም ባሻገር አርሶ አደሩ የሚያመርተውን ምርት ለገበያ እንዲያቀርብ የኢንፍራስትራክቸር ችግሮች ደግሞ እንዲፈቱ
እንደ ክልል አቋም ተይዞ ዘንድሮ ላይ ባለን አቅም ትኩረት ሰጥተን የምንሰራቸው ነገሮች ይኖራሉ። ለምሳሌ 3 ሄክታር ሽንኩርት ያመረቱት ሰውዬ በትንሽ 200 ኩንታል ፐር ሄክታር ቢያገኙ 600 ሄክታር ነው። 600 ሄክታርን በፈረስ ቢያጓጉዙም ሆነ በእንትን በጣም ብዙ ጊዜ ይፈጃ ምርታቸው ሊበላሽ ይችላል። ስለዚህ እንደነዚህ አይነት ቦታዎች ላይ ፈጠን ብሎ የመሰረተ ልማቱን ማስገባትና ምርት ማውጣት ነው። በዘንድሮ አመት በበጋ መስኖ የለማ ካለው ከ270000 በላይ ሄክታር መሬት ከ9.5 ሚሊዮን በላይ ኩንታል ይገኛል ተብሎ ይጠበቃል።